ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ቫለም ሰብስክሪፕት መተና ማስተዋቂያ ሐላፊነት የተወሰነ የግል ማህበር ካርት ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመዱ የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎችን ይዘላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ በጋሽ ወየልና እኔ ማለም ሰከሴ ሆነን እስከ ፕሮግራማችን ፍጻሜ መልካም ቆዩ። በነገራችን ላይ ተመልካቾቻችን፣ ዛሬም እንደዚህ ያለበሰን ውዳሴ ዳያግኖስቲክ ማዕከል ነው። ውዳሴ ዳያግኖስቲክ ማዕከል ከዚህም በተጨማሪ በካሜሮን እየተካሄደ በሚገኘው አፍሪካ ዋንጫ ላይ ሶስቱም ዝግጅት ክፍል ባልደረቦቻችን በዛው እንድንገኝ ሙሉ ድጋፍና ስፖንሰር ስላደረገን ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንኳን ደህና መጣችሁ። እንኳን ደህና ቆየን። ዛሬ አንድ ርዕሰ ጉዳይ እናነሳለን። ያው በኢትዮጵያ ስፖርት ላይ ተጠያቂነት እስከምን ድረስ የሚለውን ነገር ለማንሳት እንወዳለን። ያው እንደሚታወቀው የኢትዮጵያ ስፖርት ላይ የተለያዩ ችግሮችና መሰናክሎች ሲታዩ ወይም ደግሞ ጥፋቶች ሲፈጸሙ ይታያሉ። ነገር ግን ተፈጻሚነታቸው እስከምን ድረስ ነው የሚለው ነገር እስካሁን ድረስ መፍትሄ ስላላገኘ አጥፊውም አካል አይጠየቅም፣ ወደፊትም ለስራ የሚመጣውም አካል በዛው መንገድ እየቀጠለ በመሄዱ የኢትዮጵያ ስፖርት ባለበት ለመርገጡም አንዱ ችግር እንደሆነ እንደ መነሻነት ይነሳልና በዚህ ጉዳይ ላይ ስቴቶስ ሀሳቦችን እናሰፋ። ሲስቲካል ተልጀም አመሰግናለሁ አሌክስ። ያው እንግዲህ ይህንን ፕሮግራም ወደ ካሜራውን ከመጓዛችን በፊት የቀረጽ ነው ነውና አሁን ያው እንደኔ ያለ ነው ፕሮግራሙ ከአዲስ አበባ አርቲስት ቲቪ እየተላለፈ ይገኛል። ወደ ጉዳያችን ስንሄድ ኢትዮጵያ ስፖርት ላይ በአጠቃላይ ያለው ተጠያቂነት እስከምን ድረስ ነው፣ የሚጠፋው ጥፋትና የሚሰጠው ውሳኔ አለመመጣጠኑ፣ አጥፊዎች በተገቢው መልኩ መጠየቅ አለመቻላቸው፣ የሚነሱ ጥፋቶች እየታዩ እንደ ጥፋት ተደርገው አለመቆጠራቸውና የትከሻ መገፋፋቶች የስፖርቱ ትልቅ እንከንና ሳንካ ሆኗል። ታችኛው አደረጃጀት ጀምሮ እስከ ላይኛው የስፖርት አደረጃጀት ስትመለከተው ጥፋቶች እንዳሉ የተለያዩ ማሳያዎች አሉ። አንደኛው ውጤት ማጣት ነው። ሁለተኛው የስፖርት መሰረተ ልማቶች በተለያዩ መንገዶች የታሰበውን ያህል አላማ ይዘው አለማደጋቸው ነው። ከታችኛው ጀምሮ እስከ ላይኛው ድረስ በብሔራዊ ቡድን ተጫዋቾችም ሊሆን ይችላል፣ በክለብ ተጫዋቾችም ሊሆን ይችላል የሚነሱ ቅሬታዎች አሉ። እነኚህ የሚነሱ ቅሬታዎችን ታማኝነታቸው እስከምን ድረስ ነው ከተባለ ፈርስት ሃንድ ኢንፎርሜሽን የተበደሉትም ተበደለን የሚሉትም መተው ለሚዲያ ባይናገሩም ኮሪደር ቶኮች አሉ። የተለያዩ ሐሳቦችም በአንዳንድ ወቅቶች ሲሰጡ ይታያሉ። ስፖርት ማኔጅመንቱ ላይም ከተጫዋቾች ጋር ክለቦች የደሞዝ ክፍያ ስምምነት ተስማምተው እጅ አጥሯቸው ደሞዝ መክፈል የማይችሉበት አጋጣሚ አለ። እነኚህ ነገሮችን ስትመለከት ስፖርቱ ላይ ያለው ተጠያቂነት ዝቅ ማለቱና ችግሮቹ በትልቅ ደረጃ ተነቅሶ አለመውጣታቸው ለአጠቃላይ የሀገሪቱ ስፖርት እድገት ትልቅ ማነቆ ይፈጥራል። ከዛ ባለፈ ደግሞ ከፍ እያልክ ስትሄድ የስፖርት አደረጃጀቶቻችን፣ የስፖርት መሰረተ ልማቶቻችንና እንዲሁም ደግሞ የስፖርት ማኔጅመንት ላይ ያሉ አካላት በተገቢው መንገድ ተጠያቂነትን ታላሚ ተደርጎ ስለማይሰራ ብዙ ጥፋቶች ጠፍተው እነኛ የጠፉ ጥፋቶች በዝምታ የሚታለፉበትና ለምን ተብሎ ያልተጠየቁበት ነገሮች ታያለ። እንደገና ደግሞ መንግስትም ለስፖርቱ ትኩረት አለመስጠቱን ነው ማየት የምችለው። ከዚህ ቀደም በነበረው አካሄድ ምናልባት አሁን ላይ ነገሮች እየተለወጡ ነው የሚገኙት። ቢሆንም ግን ለስፖርት ከመንግስት አካልም ትኩረት መሰጠት አለመቻሉ ብዙ ጥፋቶች ይጠፋሉ። ቀላል ጉዳዮች ማንሳት እንችላለን። እኔ ቅርብ ጊዜ ትውስታችን የ2020 የቶኪዮ ኦሎምፒክ ነው። እዛ ላይ የተፈጠሩ ዓለም ሁላ እንዲያውቀው እንዲነጋገርበት የሆኑ ጉዳዮች አሉ። ከመንግስት አካል ጉዳዩ ማጣራት ተደርጎ ግልጽ ያለ ውሳኔ ለመገናኛ ብዙሃንም ሆነ ለሚመለከተው አካል አልተሰጠም። ወደ ኋላ ስትሄድ የስቴዲየሞቻችን የጥራት ደረጃ ዝቅተኛ ነው ተብሏል። እነኛ ስቴዲየሞች በምን ወጪ ወጡ፣ ለምን እንዲህ ሊሆን ቻለ የሚለውንም ማየትና ወደ አናሊሲስ መግባት ያስፈልጋል። በቅርቡ እንደምናስታውሰው ዶክተር አብይ አህመድ የአዲስ አበባ ስቴዲየምን ተመልክተው ቶሎ ስራው እንዲጠናቀቅ ብሏልና እነኚህ መጓተቶችስ ከምን አኳያ ሊፈጠሩ ቻሉ? ስቴዲየሞቻችንስ ያ ሁሉ በጀት ወጥቶባቸው ለምንድን ነው የግለሰቦች ወይም ደግሞ የጥቂት ሰዎች እጅ ማሟሻ ሆኑ እንደሚል ጥያቄ እንዲፈጠር የሚያደርጋልና እነኚህ ግዙፍ የሆኑ ክፍተቶችና ሂደቶች እየታዩ ስፖርቱ እንዲያድግ አይፈልግም። ወደ ስፖርት አመራርነት የሚመጡ ሰዎችም ቅንና ታማኝ ሆነው ስፖርት ላይ በሚሰሩበት አጋጣሚ የሚቆራቆዙ እጆች፣ የሚደበድቡ እጆች፣ ስውር እጆች ይበዛሉና ብዙዎቹን ከተመለከትክም ማያሰሯቸው አብሯቸው በጫንቋቸው ያዘሏቸው ሰዎች ይሆናሉና ኢትዮጵያ ስፖርት ላይ በአጠቃላይ እግር ኳሱ ማለት አይደለም ሁሉም ስፖርት ላይ መሰረታዊ የሆኑ ችግሮች እንዳሉ ማየት ትችላለህ። አንደኛው እና የመጀመሪያው ጉዳይ እነኛን ችግሮች አምኖ እንደ ችግር የሚያወጣ አካል መጥፋቱ፣ ሁለተኛው ደግሞ ችግር ካለ ችግር ፈጣሪ ይኖራል። እነኛ ችግር ፈጣሪዎች ደግሞ በተገቢው መንገድ እንዲጠየቁ
ይሄ ምንድን ነው ሰው መጥላት ወይም ደግሞ ሰው ላይ ማማረስ ሳይሆን ስፖርት ወደፊት በተሳካ መንገድ እንዲሄድና ማንንም ሰው ከየትኛውም የፖለቲካ አቋም ከየትኛውም አመራር ከየትኛውም ጎጥ ሊመጣ ይችላል ቢሆንም ግን የተመደበበት ስራ ላይ በሚችለው በሙያው ባቅሙና በብቃቱ ተመድቦ ጤታማ እንዲሆን አካሄድን መንገድን እየጠረክ ነው መሄድ አለበት። እንደዚህ አይነት ነገሮች ጥፋት ይጠፋል ጥፋት ጠፋ ይባላል በእግር ኳሱም በአትሌቲክሱም ብዙ የሚነሱ ችግሮች አሉ። መፍቴው ግን የዜሮ ብዜትና ያንድ ሰሞን ወሬ ነው የሚሆነው ከዛ በኋላ ይቀራልና እነኚህ ነገሮች በምን መልኩ አመንድ ይደረጋሉ ጥፋት ካለ ተጠያቂነቱስ እንዴት ይመጣል የሚለው ትልቁ ጥያቄ ነውና ጥፋት አለ ተጠያቂነት የለም ኢትዮጵያ ስፖርት ላይ በአጠቃላይና ብዙ መነጋገሪያ ጉዳዮች ይኖራሉ ብዬ አስባለሁ። አዎ እንደውም ጥፋት ስትል ወደ ኋላ ወሰድከኝ በአንድ ወቅት ምን አለ ሁለት ቢጫ ካርድ አይቶ የቡድን መሪ ሆነ ስትሄድ አላፊነት አለበት ምንም ነገር ላይ አላፊነትን መወጣት ግዴታክ ነው ግን ይሄንን ስተት ሰርቶ ተድበስብሶ ታለፈ አልተጠየቀም እንደዚህ አይነት ስራ ተሰርቶ ባለፈው የነበሩት አመራሮች የፌዴሬሽን አመራሮች በስቴዲየም ግንባታ ላይ ስተቶች ሊኖሩ ይችላሉ ግን እነዚህን ስተቶች አሜን ብለ ተቀበለ ወደ ውድድር መምጣትም ልክ አይደለም እሱ ላይ ድራማ ይመስለኛል እኔ እንደው ያንን ድራማ ያለፈውን ጊዜ ማንሳቱ እንደው አልፏል ያለፈ ቢሆንም ግን አንተ እንደ ተጫዋች ሁለት ቢጫ እንዳለበት አታቅም እንዴት ትረሳለህ እውነትን እንነጋገር ከተባለ አንደኛው ጉዳይ እሱ ነው ሁለተኛው ጉዳይ በወቅቱ የነበረው አቶ ብርሃኑ ከበደ ነው የቡድን መሪ ህዝብን በይፋ ይቅርታ ጠይቋል ከቡድን መሪው በፊት የቡድን አሰልጣኞችና ምክትል አሰልጣኞች እለታዊ ፐርፎርማንስን የሚገመገሙበት አካሄድ አለ እሱም ይታወቃል ያኔ ድራማ ነው የሚመስለኝ አሁን ማንንም ተጠያቂ ነው ማንንም እንትን ነው ለማለት ሳይሆን የተሰሩ ድራማዎች ነበሩ በመሃል እንደ ኢየሱስ ክርስቶስ መስቀሉን አቶ ብርሃኑ ከበደ ተሸከመ ግን ደግሞ እንደዛም ቢሆን ይቅርታ ቢጠየቅም ሲሪየስ ኬስ ተደርጎ መታየት ነበረበት ገብቷል አይደለ እንደዚህ አይነት አካሄዶች እንደ ጨዋታ መደረጋቸው ይገርመኛልና ጥሩ ነጥብ ያነሳው ከመድበስበስ እኮ ነው እንደውም አቶ ብርሃኑ ይቅርታ ሲጠይቁ በግፊት ነው በቃ ሁሉም ጫና አሳቸው ላይ ስለአረፈ ነው እንትነ የተባለው እንጂ በወቅቱ የነበሩት አመራሮች እንዴት አድርገው ወደሳቸውም እንደመጣ የሚታወቅ ነገር ነው ስተቶች ተሰርቷል ግን ተጠያቂነት የለም ይሄ ነገር እስከምን ድረስ ነው ሁልጊዜ ቡድን መሪ ለመሆን ብቻ ግንባር ቀደም ለመሆን አንደኛ ለመሆን ለመሰለፍ ሳይሆን ስተቶች ሲኖሩ ማላፊነትን መውሰድ መቻል አለብን እንደዚህ አይነት ስተቶች ሲሰሩ አላፊነት አለበት አቶ ፋሲል ረዲ እንደዚህ ነው አላፊነቱን መውሰድ አለበት ግን አላፊነቱን ወስዶ ሳይቀጣ ተድበስብሶ ሲታለፍ ይሄ ነገር እስከመቼ ይቀጥላል ሜዳዎቹን በተመለከተ ይታወቃል ልክ እንዳልሆነ ግን ሁልጊዜ ሜዳዎቹ ስተት ነው ሲባል መንግስት ያሰራልን ፌዴሬሽን ያስ የክልሉ ለምን አያሰራም ለምን እንደው ተድበስብሶ የሚቀረው የወጣውኮ ክልሉ ለዚህ ስቴዲየም የበጀተው በጀት አለ ግን የት እንደገባ አይታወቅም እንደዚህ በማል የሚቀሩ በየክልሉ ብዙ ብሮች አሉ እነዚህ ሰዎች መች ነው የሚጠየቁት ለምን ተድበስብሶ ይቀራል ትልቅ ስቴዲየሞችን መገንባት ማሳመር እንችላለን ትልቅ ራይ አለን አሁን ያውንዴ መገኘታችን ለሚቀጥለው ደግሞ የአፍሪካ ዋንጫ ለማዘጋጀት ትልቅ ሞራል ነው የሚሆነን ይሄንን ለማድረግ ደግሞ ስቴዲየሞቻችን በሚገባ በተጠናከረ መልኩ ሊሰሩ ይገባል ዝምታ ለምን እንደሆነ ስቴዲየሞች ሲነሳ ባለፈው ጊዜ ያው ከመንግስት በወጣ መመሪያ መሰረት ሁሉም ተጀምረው የቆሙ ስቴዲየሞች አሉ በጀመር የሚያላለቁ በርካታ ስቴዲየሞች የወጣባቸው ገንዘብና አፈጻጸማቸው ምን ደረጃ ላይ እንደደረሰ የመንግስት አካል ጥናት ያደረኩ ነው ብሏል እና ብዙ ጊዜ እዚህ ሀገር ምንድነው የጥናት ችግር የለም ግን ቅድም ፋሲል እንዳለው የጥናቱ ውጤት ሊነገር ይገባል በርካታ ትልልቅ ስቴዲየሞች ባለፈው ጊዜም የኦሮሚያ ክልል በዚህ መልኩ ስቴዲየሞቹ እንደሚገመገሙና በዚህም ጥፋተኛ የሆነ ተጠያቂ አካል በአግባቡ እንደሚጠየቅ ተነግሯልና ይሄ ነገር በትክክል በተግባር መተግበር መቻል አለበት ካለበለዚያ በዚሁ የምትቀጥል ከሆነ አሁን ወደፊትም ተመሳሳይ ችግሮች ስለሚፈጠሩ መነገር ብቻ ሳይሆን ጥናቱ ተደርጓል በምን ተደረገ ምን ያክል ወጣ ማን ነው ይሄን ያደረገው ጥፋተኛው ሊጠየቅ የሚገባው ነገር ላይ አደባባይ ላይ ወጥቶ መነገር መቻል አለበት ካለበለዚያ ሂደቶች በዚህ ነው የሚቀጥሉት ስለ እንትን ተነስተዋል ክለቦች ለምሳሌ ያክል በከፍተኛ ደረጃ ላይ ብር ያወጡ ይጫወታሉ ከዛ በኋላ ይወርዳል ስለ ደሞዝ አሁን ጭቅጭቅ አይደል ያለው አሁን ጭቅጭቅ ተመሳሳይ ነገር ይሄ
መቼም ሊፈታ ያልቻሉ ቼክ እንደ ቅጠል እየተበጠሰ እየተሰጠ አሁንም አግባብ በሌለ ሁኔታ ላይ ወደ ፍርድ ቤት የማከሰሰና የሚሄዱ ጉዳይ አሁንም አቆ ነው። ስለዚህ ማን ነው ለዚህ ተጠያቂ? እንዴ የመንግስት ካዝና ነው እየተቦረቦረ ያለውና ቼኩንስ የሚፈርሙ አካል ከምን መነሻነት ነው ይደረግ ቼክ ወይስ የመንግስት አካል ስለሆንኩኝ አልጠየቅም የሚል ነገር ተፈጥሮ ነው የሚለው ነገር ስለሚያሳስብ ይሄም ነገር በስፋት መታየት አለበት የሚል ሐሳብ አለኝ እኔምና ይሄንን ለማጠናከር ፈልጌ ነው። አሁን እንግዲህ ተጠያቂነቱ ላይ መንገዶች ይመቻቹ ችግሮቹ ተነክሰው ይወጡ ከዛ ደግሞ ወደ ተጠያቂነቱ መፍቴን ይወልዳል። ባለማወቅ ሚጣፋ ጥፋት በእርምት በማስተካከያ ሂደቶች ተይዳል። እያወቅ የሚደጋገሙ ጥፋቶችን ደግሞ ተጠያቂ ያረክ ያስተካክለክ መፍቴደበት አካሄዳል። ለምሳሌ ኢትዮጵያ እግር ኳስ ላይ አንዷን ቅርንጫፍ ከስፖርቱ እግር ኳሱን ወስደን ብናይ ብዙ ህጸጾች ነው የሚነሱት። ሞር ወደ እግር ኳስ ምን ሄደው እግር ኳሱ ላይ ብዙ ነገሮች ስለሚጎሉና እኛም በቅርበት ስለምንከታተለውና አሁን ለምሳሌ የአቶ ኢሳያስ ጅራ አስተዳደር የመጀመሪያ አመት የስልጣን ዘመኑን ወይም የመጀመሪያ የስልጣን ዘመኑን ያጠናቀቀ ሁለተኛ ዙር ምርጫ ሊደረግ ነው። ይሄ ዘመን ላይ አቶ ኢሳያስ ጅራና አስተዳደሩ ምን ስራዎችን ሰሩ? ምን መልካም ነገሮች ሰሩ? ምን ያልተሳኩ ነገሮች ሰሩ? ግምገማዎች ቀርበው ውጤታማነት አለ። ያ ከመድረሱ በፊት አቶ ኢሳያስ ጅራ እዚው ፕሮግራም ላይ መጣው በሰጡት አስተያየት ለአቶ ኢሳያስ ጅራ መልካም የስራ እንቅስቃሴ አላት ሚሆኑት እዛው ፌዴሬሽን ውስጥ ያሉ ሰዎች እንደሆኑ ተናግሮ አራሳቸዋል። ከተሳሰተ ኮሌክስ ካንተ ጋር በነበራቸው ቃለ መጠይቅ እንዲህ አይነት ነገሮች ደግሞ በጣም ይስማሉ ተደጋግመው ሁሌም ወደ ስራ አስፈጻሚነት በሚመጡ ፕሬዝዳንቶችም በላቸው አዳዲስ ስራ አስፈጻሚዎችም ይስማሉ። እዚህ ጋር እንዳንተ እንደ ስራ አስፈጻሚ ይሆናሉ ከዛ በኋላ ደግሞ ያንተን ስራ ያደናቅፉባል ከጀርባ ሆነው መልካም ስራ ከያስክ እነሱን ልታስተቆር ይሄ በዘመኑ ቋንቋ ልታሳውቅባቸው እንደማይሰሩ ልታሳውቅባቸው ሲሆን መሰናክል ይፈጥሩባል የጎበዝ አለቆችን ያስነሱባል ካንተ ጋር ግን ይወስናሉ። ከዛ ዞር ብለው ደግሞ ውሳኔው እንዲ ነው ብለው ደግሞ አንተን ወደ ምንድነው ወደ ቀራኒው ይገፈዋል ወደ መሰቀያክ ይገፈዋልና እንዲህ አይነት አካሄዶችን ያጠራ ካልሄድክ በጣም መሰረታዊ ችግር ነው የሚፈጠረው። ሌላው ጉዳይ አቶ ኢሳያስ ጅራና አሁንም በስልጣን ላይ ያለው አካል እንዲሁም መንግስት የስፖርት ኮሚሽንም አበክሮና አጥነው ለያዩት የሚገባው ጉዳይ ስራ አስፈጻሚ ቦታ ላይ የሚቀመጡ አካላት ችግርን መፍታት የሚችሉ እንጂ ችግርን የሚፈጥሩ መሆን አለባቸው ወይ የሚል ጥያቄ ታነሳለ። ብዙ ጊዜ ካየሆ የምንድነው የዘርን መሰረት ያደረገው የሀገሪቱ የፌደራል ሲስተም ታሳቢ ተደርጎ ስራ አስፈጻሚ ላይ 11 አባላት ናቸው ያሉት አይደል? ከየክልል ነው መተው ቁጭ የሚያደርጉ በኮታ ኮታ እኮ አያሳድግህ ሞከር ነው ስንት ዘመናት ከ1980ዎቹ መጀመሪያ አንስቶ ሞከር ነው ምንም የለንበትም ምንም ያሉትንም የትምህርት ቤት ስፖርት አደረጃጀት ምናምን እየገደልን ሄደን ውድድር ታደርጋለህ ችግር የለውም በጀት ይለቀቃል ግን አውትፑቱ ምንድነው አልቲሜት ጎላችን ምንድነው ምንም ምን አይነት ፕሮፌሽናል ተጫዋች አውጥተን ባለም አቀፍ ደረጃ ያወዳደርን እንገኛለን ምንም። ሽመልስ በቀለ ግብጽ ሙጅብ ቃሲም አልጄሪያ ጄስካቢለ ከዛ ሌላስ ምንም ከአቻ ክፍለ ሀገር ተቋማት ጋር የኢትዮጵያ እግር ኳስ ፌዴሬሽን ያለው ደረጃ አካሄድ ምንድነው ምንም በአፍሪካ ሀገር ላይ ያለው ደረጃ ምንድነው ምንም መስራች ስለሆነና ሂስቶሪካል ሜምበርስ ስለሆነን በተለያዩ የካፍ ጉባኤዎች ላይ እንጠራለን እንዳለን የህዝብ ብዛት በፖለቲክሱ እንዳለን አፍሪካ ላይ አቅም የመፍጠር ብቃት አሁን ደግሞ የአፍሪካ ዩኒቲን ከፍ አድርገው ፓን አፍሪካኒዝም እያንቀሳቀሱ እንዳሉ ጠቅላይ ሚኒስትር ባለቤት ሀገር ምንም እየሰራን አይደለም። ይሄ ደግሞ የሚሆነው ምንድነው በኮታ ተመጣለት ተቀመጣለት ይሄዳል። ስለ እግር ኳሱ በነገር ላይ አንድ ቦታ ላይ 100 አመት ልትቀመጥ ይችላል ትንሽዬ መሰረት ኖሮ 100 አመት ልትቀመጥ ይችላል ተደጋግሞ 100 ነገር ሊመጣ ይችላል ግን ኒው ብለድ አትሆን ዝም ብለ በደመ ነፍስ ነው የምትኖረው። አሁን ፌዴሬሽኑ ላይ ባለስልጣናት ይቀያየራሉ ፕሬዝዳንቶች ግን ቁጭ ብለው ምናያቸው ሰዎች ብዙ አይደሉ አሌክስ ከተቀየረው ጋር የሚቀየሩ ሰዎችን አናያቸው። ይሄ ነገር እየተቀየረ ካለደ በስተቀር ሊሰራም ይመጣውን ሰው እየገፋ እየገፈተርከው ችግር ከመትሆንበት ወደ ውጤት ምትሄድ ነው። ይሄ ደግሞ የሚመጣው ምንድነው ተጠያቂነት ግልጽነትን በትክክል እያስቀመጥክ ስቴት ነው የሚመጣውና እዚ ላይ በደንብ ካልታሰበ ያገራችን ስፖርት ስፔሻሊ እግር ኳሱ
ሳንካው ብዙ ይሆናል ብዬ ነው ማስበው። ኮታ ምትለው ነገር በቃ በጣም ከስፖርት ውስጥ መነሳት ያለበት ጉዳይ ቢኖር ይሄ ኮታ ነው። በቃ አቅም ያለውም የሌለውም በቃ በክልል ኮታ ለቶ መቀመጡን ትልቁ ችግር። ሌላው ደግሞ ቀደም ያነሳው አሪፍ ነገር ስላለ ለራሳቸው ትልቁ እንቅፋት የሚሆኑት የራሳቸው ሰዎች ናቸው። ግልጽ ነው። ባለፈው ማን ነው የነሰው እኮ ነግሮናል። ስራ አስፈጻሚው ምሽት ድረስ አምሽቶ ውሳኔ ይወስናል። ገና የሚገለጸው ግን ከሶስት ቀን ከአራት ቀን በኋላ ነው። ነገር ግን ምንድን ነው ያለው አለ መኪናው ስገባ በኤፍኤም እየሰማሁት ነበር አለ። ውሳኔውን በኤፍኤም እየሰማሁት ነው አለ። ያንን ውሳኔ የሰጠው ማን ነው? የስራ አስፈጻሚው አንዱ አካል አብሮ የወሰነው አካል ነግሮታል። ከዛ ኤፍኤም ላይ እኩል ነበር የሚሰማው ውሳኔው ገና ያልጸደቀ ውሳኔ። እንደዚህ አይነት ነገሮች በጣም አደጋ አለው። እግር ኳሱ ላይ ብቻ ነው ስፖርታችን ውስጥ ትልቁ አደጋ እንደዚህ አይነት ሰዎች ናቸው። ምንም አይሰሩም። እጅ በመውጣት ብቻ ነው የሚተዳደሩት። እጅ ማውጣት ብቻ ታወጣለ ወይ አቅል ይኖር ይገባል። ከዛ በኋላ ደግሞ መረጃዎችን ታፋልሳለ፣ የሚሰራው ሰው ላይ እንቅፋት ሆናለ። ጥሩ ነገር ስላነሳ እሱ መስተካከል መቻል አለበት። የኮታ ጉዳይ መስተካከል አለበት። ከና ደግሞ እዛ ቦታ ላይ የሚቀመጥ ሰው ለስራው ታማኝ መሆን አለበት። ባለፈው ሳምንት አውርተናል። ከሜዳችን በፊት ከሆነ ሰው ጋር ተገናኝተን ነበር። ምንድን ያለ እሱ ያዘጋጀው ፕሮፖዛል መግቢያ እንኳን አልቀርማል። ፎቶኮፒ የቀራቸው ላስቲኩ ብቻ ነው። ላስቲኩ ፎቶኮፒ ስለማይደረግ ነው ያለና ላስቲኩ ፎቶኮፒ ስለማይደረግ አይነቱን ግን አሽገውበታል። መግቢያ እንኳን አልተቀየረም የተባለ ያን ፕሮፖዛል አውጥቶ የሰጠው ማን ነው? እዛው የፌዴሬሽን ሰው ነው አይደል? እንደዚህ አይነት ዶክመንቶች እየተሰረቁ እንደሚወጡ ባለፈውም ፕሬዝዳንቱ አቶ ኢሳያስ ጭረት በግልጽ ተናግሯል። ያ የረዘሙ እጆችን ለማሳጠር ጥረት እያደረግን ነው ብሏል። ግን ሙሉ ለሙሉ ተቀርፏል ብለን አናስብም። እንደዚህ አይነት ነገሮች ትልልቅ የስፖርት ሚስጥሮች ሊኖሩ ይችላሉ እና ክለቦችም በአንድ ወቅትም እኮ እና የተቀጣም ተጫዋች ወረቀት ቀዶ ፋይናል አውጥተው የሰጠም ሰው አካል አለ። እንደዚህ አይነት ነገሮችም ያሉበት ሰፊ ነገሮች ስላሉ መጀመሪያ የስፖርት ፌዴሬሽን አመራሮችም እንደዚህ አይነት ነገሮችን በጥልቀት መፈተሽ መቻል አለባቸው። ስራ አስፈጻሚ ደረጃ የሚቀመጡት ሰዎች አቅማቸው መለካት መቻል አለባቸው። በኮታ ብቻ የሚመጣውን ነገር ቀጣይ ላይ ይሄን ነገር ይስተካከላል ብዬ ተስፋ አድርጋለሁ። ዛሬም ነገም ከነገ ወዲያም የሚመጣው ተመሳሳይ ሰው ነው። ያ ምንድነው የኮታ ሲስተሙ የፈጠረው ነገር ነው። ግን የኢትዮጵያን ስፖርት በኮታ አሳድገዋለሁ ብሎ ማሰብ ከባድ ነው። ክለቦች እድገት የማያሳዩት ለምንድን ነው? በኮሚቴ ስለሚመሩ ነው። ኮሚቴው ከየት ነው የሚመጣው? የመንግስት ሹመኛ ነው። ስለ እግር ኳስ ብዙ እውቀት የለውም። ፋላጭ ቆራጭ ነው። ማባረርም ማሰናበትም አቅሙ ያለው እሱ ጋር ነው። ነገር ግን ስለ ስፖርቱ የጠለቁ እውቀት ስለሌለው ፕሮፌሽናል ሙያተኞች በስራቸው ስለማይኖሩ ነው የክለቦቻችን ችግር ከጊዜ ወደ ጊዜ ተመሳሳይ ገጽታ እየፈጠረ ያለው እና ይሄ ነገር መስተካከል ካልቻለ አሁንም ከድጡ ወደ ማጡ የሚለው ነገር እንደሚቀጥል ግልጽና ግልጽ። ስለ ኢትዮጵያ እግር ኳስ የምናስብ ከሆነ ኮታን ስለ ኢትዮጵያ ስፖርት በአጠቃላይ የምናስብ ከሆነ ኮታ የሚባል ነገር መኖር የለበትም። የተሻለ አቅም ያላቸው ልጆች በየክልሉ ሊኖሩ ይችላሉ። እዛ ክልል ላይ አምስቱ ትልቅ አቅም ያላቸው ልጆች መምጣት አለባቸው። የግድ ከንትና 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 መባል የለበትም። ኮታ የሚባል ነገር ከአይምሮ መውጣት አለበት። ይሄ ነው እኮ ትልቁ ችግር እየሆነ የመጣው አሁን ያሉት አመራሮች አቶ ኢሳያስ ጀራን ጨምሮ በአርባ ምንጭ ላይ በተካሄደው ጠቅላላ ጉባኤ ላይ ያላቸውን አቅም ያገኙትን ገቢ ያወጡትን ውጪ ከበፊቱ የተሻለ ነገር ትንሽ የምታየው ነገር ብዙ ስፖንሰሮችን አምጥተዋል። ተጫዋቾች የመነሳሳት ነገር አይተናል። እና ትላልቅ ነገሮች እየተሰራ ስለሆነ ይህንን እናደንቃለን። ግን የበለጠ ደግሞ ሰርቶ ትልቅ ነገር እኔ አየው ልል የምችለው ታዳጊዎችን አይተን ትልቅ ደረጃ ላይ ደርሰው እነዚህ ልጆች እኮ የመጡት ከዚህ ጊዜ ጀምሮ ነው፣ እነዚህ ልጆች መጥተው ብሔራዊ ቡድኑን አገሩን ጠቀሙት ምናምን ማስባል መቻል ማስጨብጨብ መቻል አለባቸው። አለማወቅ ከተጠያቂነት አያድንም። ቼክ ዝም ብላ አትፈርምም። ስትፈርም ተጠያቂ ነህ። አላወቅኩም እኔ እንዲህ አልመሰለኝም የለም። አሁን በተጫዋቾች ደሞዝ የተነሳ የተፈረሙ የፊርማ ቅድሚያ ክፍያ ተብሎ የተፈረሙ ቼኮች አሉ፣ እንደዚህ አይተናል። ግን እኔ ሳላውቅ ነው ብትል ይሄ የትም አያስኬድም። አለማወቅ ከተጠያቂነት አያድንም። ከመፈረም በፊት ማሰብ መቻል አለብን። ልጆቹ ቤተሰብ አላቸው። ይህንን ነገር ተማምኖ ብዙ ነገር ፕላን አድርገዋል። ከዛ ፕላን ውስጥ እንደዚህ እንድታደርግ ዘንበል እንዲሉ የምታደርጋቸው ከሆነ ተጠያቂ ነው። ክለቦች ከመወሰናቸው በፊት በደንብ ማሰብ መቻል አለባቸው። አዎ እንግዲህ ምናልባት ወደ ማጠናቀቂያው ብንሄድ መልካም ነው ብዬ ነው የማስበው። እና ምንድን ነው ኢትዮጵያ ስፖርት ላይ የሆነ ታንጀብል የሆነ አካሄዱን የሚመረምር ሂደቱን የሚገመግም የግምገማ ውጤቱን ደግሞ ለመንግስት አካላት የሚሰጥ ራሱ የፌዴራል ስፖርት ኮሚሽን ሊሆን ይችላል መኖር አለበት ብዬ አስባለሁ። እውነት እንነጋገር ከተባለ ስፖርቱ ላይ የ
ሰፈር መንፈስ ባበበበት ዘመን ለምን ሜዳ የመጣህ ምናምንሉ ድብድቦች በጣም አጸያፊ ነገሮች እንመለከት ነበር። ከዚህ ሆራይዘን መውጣት ነው ዓለም አቀፋዊ ነው ይሄ ግሎባላይዝድ ቦነ ሲስተም ውስጥ እንደምንመራ ህዝቦች እግር ኳስ መሰረታዊ ጉዳይ ምንድነው? FIFA ያስቀመጣቸው laws of the game ናቸው። እነሱ ብቻ ነው ሊያስኬዱን የሚገባው። የእግር ኳስ አደረጃጀት ምን መሆን አለ? የFIFA የእግር ኳስ አደረጃጀት ስታንዳርዶችና መርሆች አሉ። CAF አዶፕት አድርጎታል። ከዛ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ዘመናዊነትን መከተል ምትፈራ ከሆነ አንድ አቅም የለህም፣ ሁለት ደግሞ አትፈልግም ማለት ነው። እርግጠኛ ሆኜ የምናገረው አቅሙ በተቀያየሩ ሰዎች አመራር ላይና አመለካከት ላይ አቅም እንዳለ ተመልክተናል። ሁለተኛው ጉዳይ ነው እኔ የሚያስፈራኝ አለመፈልግ ይመስለኛል፣ ለማደጋችን አለመፈልግ። ምክንያቱም ክለቦቻችንንም በል የስፖርት አደረጃጀቱም በራይ ፌዴሬሽኖች ጋር ዘመናዊ አሰራርን በትክክለኛው መንገድ እንከተል ማለት ብዙ ጥቅም ሊያስቀርባቸው የሚችሉ አካላት እንደሚኖሩ ገምታለሁና በዛ አካሄድ ላይ ጥቅምህ ከመቀር ዘመናዊነቱ ወይም አካሄዱ ቢቀር ነው። ዘመናዊ ስትል ደግሞ አካውንታቢሊቲ ወይም ተጠያቂነት ምን ነው ጉዳይ ይመጣል፣ በተዋረድ ይመጣል። ያንን አካሄድ ነው መውሰድም መጠቀምም አችለው። የኢትዮጵያ እግር ኳስ ፌዴሬሽን ላይ ማንንም ይነሳና አፍ መፍቻ ነው ምን ነው እና አሌክሲስ እናወራ እንደው የስድብ መጀመሪያ ፌዴሬሽኑ ሲሆን ተሰማለ። ለምንድን ነው የኢትዮጵያ እግር ኳስ ፌዴሬሽን ህጎችና መመሪያዎች አሉት የሉትም አይደለም ማይተገበረው? ለምንድን ነው አሁን እንደና አቶ ባህሩ ጥላውን ሚዲያ ላይም አብሮን ሰርቷል ያሉ የሚዲያ አውትስፖከን የሆኑ ሰዎች ተቀምጠው አካሄዱን ፌዴሬሽኑ ላይ የሚነሱ ጥያቄዎችም ወቀሳዎችም ሊሆን ይችላል እየተስተካከለ የሚሄድበት አመራሮቹን ከፍ እየተደረገ የሚሄድበት ነገር መሰራት ማይቻለው? እነኚህ ነገሮች ያሳደከ ካልርክ የስፖርት ድክመት የሚጀምረው መጀመሪያ አሁን ምንድነው ምርትን መሸጥ ነው። ያገሪቱ እግር ኳስ እየተሸጠ ነው። አሁን በዴስቲቪም ተሽጧል። ያገር ውስጥ ስፖንሰር አድራጊዎችም ስፖንሰር እያደረጉ ነው። የክልል ከመንግስት በጀት የሚቆጠር ረጥላቸው ክለቦችም ፕላን ቢያቸው መሆን ያለበት የመንግስት በጀትን ብቻ ያለሙ መቀመጥ አይደለም። የመንግስት በጀትን ያለምክ ምትቀመጥ ከሆነ ለምን ከሌላ ሀገር ባይ ዘ ዌይ መግቢያ ላይ ያለ ማቀፋይነት ያልኩትን ሊያጣርስ ይችላል ያሳብ። ግን ደግሞ ገበሬው ከሚሰበስበው እህል ግብር እየከፈለ በሚገኝ ገንዘብ ነው አይደለ እግር ኳሱ የክልል ክለቦችም ሊሆን ይችላል ከመንግስት ቢደጎሙ አጠቃላይ በጀት የሚወስዱ ክለቦች እግር ኳስ የሚያካሂዱት የገበሬው ሊሳት ተጫውተው ከካሜሮን አምጥተው ወይ ከሌላ ሀገር አምጥተው ያጫውትክ ምንድነው ፉትቦል ዴቨሎፕመንት ላይ የሚሰራው? ለገበሬው ልጅ የመጫወቻ አካዳሚ ሳከፍትለት ከመንግስት 50 እና 60 ሚሊዮን ብር በየአመቱ ወይ 70 ሚሊዮን ብር ይወሰድክ ለሆነ ለውጭ ሀገር ተጫዋች እየከፈልክ ምን ልታገኝ? መንግስትም ሊያይ የሚገባው ይሄን ነው። የትኛው ክለብ አፍሪካ ቻምፒየንስ ሊግ የተለየ ታሪክ ሰርቶልናል? የትኛው ክለብ በሴካፋ ውድድር ላይ በክለቦች ውድድር ላይ የተለየ ደረጃ ደርሷል? ናሽናል ቲማችን በ8 አመት ልዩነት ለአፍሪካ ዋንጫ ገብቷል። ሶ ዋት ቀጣዩ በየሁለት አመት መንገባበት እቅድ ምንድነው? መሰረታዊ ክፍተቶቹ ምንድነው? እነኚህን የማይነቃነቁ እቅዶች አስቀምጠ ወደ ውጤት መሄድ ነው። አሌክስ ቅድም አንድ ነገር ብሏል፣ የእቅድና የጥናት ችግር የለብንም ብሏል ውጤቱ ላይ። ግን ደግሞ እግር ኳሳችንም ይሁን ሌሎች አትሌቶች አትሌቲክስም ልትለው ይችላል የአምስት አመት ሾርት ተርም ፕላን፣ የአስር አመት ሎንግ ተርም ፕላን፣ የአስራ አምስት አመት እያልክ እቅዶች ታስቀምጣል። እኛ ግን ሚስተር ኤክስ ወደ ፌዴሬሽኑ አስተዳደር ሲመጣ አዲስ እቅድ ካዝናባዶ ነበር እንዲያረኩኝ ሲቪያችንን ነው መንጽፈው ለሀገሪቱ ስፖርት ወደዚህ መሄድ ወይም ስር የያዘ ሳይሆን ሁሉም ሲቪ አሌክስ ይመጣል የሆነ አመት ይመራል ሊወርድ ሲል እኔ እንደዚህ ካዝናባዶ ነበር እንዲያረኩ ሲቪውን ነግሮን ይሄዳል። ይሄ ሲቪ ነው እቅድ አይደለም። እንደ መንግስት ግን አቅጣጫዎች ተቀምጠው እነኛ አቅጣጫዎች ተግባራዊ የሚሆኑበት አካሄድ ቢታይ መልካም ነው ላለው አለበለዚያ ግን የትም አንደርስም። ሲቀጥል ደግሞ በስፖርት ያልዳበረ ህብረተሰብ ከፈጠርክ መልሶ ለሀገር ነው ችግር የሚፈጥረው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የጤና ሚኒስትር እንደው ሌላ ትርፍ ጊዜ ኖሯቸው እቅድ ቢያስቀምጡና ሁኔታውን ቢያዩ በእርግጠኝነት ምነግርህ አንዱ ነገር ምን እንደሆነ ታውቃለህ? ወፍረት፣ ግዝፈት ምናምን ከተማ ውስጥ እየበዛ ነው። ከዛ እንደዚህ አይነት ነገር ምን ይመጣል? የስፖርት ማዘውተሪያ ስፍራ ካጣ ወደ ዲፕሬሽን ወደ ተለያዩ ጉዳዮች ትሄዳለህና ይሄ ሊቀረፍ የሚችለው መሰረታዊ የስፖርት ተጠያቂነት አደረጃጀት አካሄድና እቅድ ሲኖር ነውና ይሄንን የመንግስት አካላትም የሚመለከታቸው ብሔራዊ ፌዴሬሽኖችም ትኩረት ሰጥተው ሊሰሩበት ይገባል።
ዛሬ ስሩስቲ በብዙ መንገድ የተሰሩ መልካም ነገሮችን አይተናል ኢትዮጵያ ላይ አይደለ? በጥቂት ጊዜያት ባንድ ሰው መሪነት በብዙ ሰዎች ድጋፍ የተሰሩ ነገሮች አሉ። የዚህ የኢትዮጵያ እድገትና ህዳሴም አካል መሆን እኮ ያስፈልጋል። አንዳንዴ ልትቆጭ ይገባል። የሆነ ቦታ ላይ ስልጣን አለክ የሆነ ቅዳል አንተም የዛ ፓርት ልትሆን ይገባል። ሐላፊ ሳይሆን ግን መሰረት የጣለ ለለት ሳይሆን ለዘለቄታው የሆነ ነገር ብሰራ መልካም ነው ብያስባለሁና እዚህ ላይ ቢያስቡት ለማለት ነው። ጥሩ ነው። ሌላው ደግሞ ምንድነው ቀደምም እንደተነሳው ይሄንን በጀት የሚፈቅዱ የመንግስት አካላት እንዲሆን አንዳንድ ጊዜ እኮ ልትጠይቅ ይገባል። ማለት ምን ሰራ ምን መጣ ምን ተደረገ ወዴት ምን ተቀበላል በቀጣዩነት ምን ታስባለ የሚለው ነገር ባግባቡ መቀመጥ መቻል አለበት። ያን ያክል ብር ይወጣበትም ላለሞርድ እየተጫወተ አሁንም ለምንድነው ተጫውተስ ባለሞርድ ነው ብለ ከተፈቀደለ በጀቱ ተጠያቂ እንግዲህ ላለሞርድ እንደተጫወተ ያመነ የፈቀደው አካል ነው። ስለዚህ እነዚህ ነገሮች በትኩረት ቢታዩ ደስ ይለኛል። እንደተባለው ደብዳቤ በወረቀት ላይና ከመውራት በዘለለ መልኩ ተግባራዊ የሆኑ ለውጦች ቢመጡ ስፖርት የተሻለ ለውጥ ያመጣል ብዬ አስባለሁ። ማጠቃለያ ያሳፈረላችሁ ይሄን ሐሳብን ቋጭና ወደ ሚቀጥለው ፕሮግራማችን እንሄዳለን። ተመልካቾቻችን በፕሮግራማችን ላይ ያላችሁ ጥቆማና አስተያየት ኤስም በማስቀደም 611 ላይ ቴክስት ማድረግ ትችላላችሁ። በነገራችን ላይ ተመልካቾቻችን በሰዓት ጥበት ምክንያት መደበኛውን የእንግዳ ሰዓት ባለማቅረባችን በዚህ ፕሮግራማችን ላይ ላቅ ያለ ይቅርታችንን እንጠይቃለን። በቀጣዩ ሳምንት በተለመደው ፕሮግራማችን መደበኛ ፕሮግራማችን ይቀጥል ይሆናል። በመቀጠል አሁን የትኛው ልት በሚለው ፕሮግራማችን ዳኛችን ደምሴ ገላግሌን በጋሽ ያላስቀኝናል ስለተከታተለ ተመለስን እንመጣለን።